ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን ይህ አንገብጋቢ ጉዳዮቻችን የተሰኘው ዝግጅታችን ነው በዛሬው ዝግጅታችን በወቅታዊ ርዕሰ ጉዳዮች ዙሪያ ከባልደረባዬ አማኔል መንግስቱ ጋር እንወያያለን አማን እንኳን ደህና መጣ እንኳን ደህና ቆይደል እንግዲህ ባለፉት ቀናት በጣም ትልልቅ ድሎች ተመዝግበዋል ድሎቹ ብዙ መላምቶች አሉ አንዳንድ አናሊስቶች ወይም ጻፍቶች በዚህ ድል ዙሪያ የሚያጸባርቁት ሐሳብ አለ እንደው አንድ ሁለት ሶስቶችን ለመጥቀስ ያህል በነዚህ ድሎች የተገኙት አንደኛው ይሄ ጭፍራና ጋሽን አካባቢ መንግስት የማያዳግም ርምጃ በመወሰዱና የቲፒኤልኤፍ ዋና ምሶሶ በመገንደሱ ነው ብለውም ያስቀምጣሉ ሌሎች ደግሞ አይ ቲፒኤልኤፍ መጀመሪያውንም ከደጅኑ በጣም ርቆ ወደ መሐል ሀገር በሚጠጋበት ጊዜ በሚመጣበት ጊዜ ወደ ሞቱ እየቀረበ ነው ወደ ሞት ቀጠና እየገባ ነው ብለውም ያስቀምጣሉና እንግዲህ ቲፒኤልኤፍ ላለፉት 3 እና 4 ሳምንታት በጥቃቅን ድሎች ሲፈነጥዝ ነበር አንድ አባባል አለ ከጥቃቅን ድል በስተጀርባ ትልቅ ሽንፈት ወይም ትልቅ ውድቀት አድፍጧል ይባላልና ቲፒኤልኤፍ በትናንሽ ድሎች ከበሮ ሲደልቅ ነበር ይሄውን ምን መለከታቸው ውድቀቶችን እየተገነዘብን ነው ያየን ነው ጋድ በጋድ ያየን ነውና የድርጅቱ መሪዎችም ሚሳከር መግለጫ ያወጡ ነው ግማሹ በሚዲያ መተው የደጋፊዎቻቸውን ለማጽናናት የሚያስተጋቡት መረጃ አለ እንዲሁም ደግሞ በትዊተር የቃላ ቀባያቸው አፈቀላጣቸው አቶ ጌታቸው ረዳ እርስ በርሱ የሚደባለቅ መረጃን ያስተላልፉ ነው ማለት ነው እንደው ድባቡና አሁን ያለውን እንደው የድሉን ድባብ ከምን አንጻር ተገመግመዋል እንደው ኢሚዲየት የሆነው ይሄ የቲፒኤልኤፍ ውድቀት ልክ የቁልቁለት አይነት ሩጫ ይመስላል እንደው ለመከሰቱ የትኛውን ሐሳብ ትጋራለህ አመሰግናለሁ ደረጀ ምናልባት ለድሉ የትኛው መንገድ ነው ወደዚህ ፈጣን ድል አመጣል ምሎን ነገር ከመነጋገራችን በፊት እንግዲህ በዚህ ሁለት ሶስት ቀን ውስጥ በጣም አስደማሚ የሆነ ድሎች ነው የተመዘገቡት በተለይ ደግሞ ኢትዮጵያ መሪው ጠቅላይ ሚኒስትር ዶክተር አብይ አህመድ በቀጥታ ጦር አመራሩን ከተቀበሉ ወዲህ በሞራልም ሰራውቱ ሞራሉ ከፍ ብሏል እንደዚሁም ደግሞ ህዝብ እንደ ህዝብ ከፍተኛ መነቃቃት ነው በህዝብ ውስጥ የተፈጠረው ይሄ ነገር እንግዲህ ካዷ ቀጥሎ ለመጀመሪያ ጊዜ መሪ የዘመተበት እንዳንዶቹ እንዳውም መንግስቱም በካራማ በጅጅጋ ጦርነት ዘምቷልም ብሉም የሚያነሱትም አለ ግን አንዳንዶቹ የሚያነሱት ከኛው ካዷ ነው ጋር አያይዞንም የሚያነሱት እና እንደው ወደ መንገዶቹ ከመሄዳችን በፊት ለመላው ኢትዮጵያ ህዝብ እንግዲህ ድሉን ያገኘነው ዛሬ ስለሆነ እንኳን ደስ አላችሁ ብሎ ነገር መልእክት በዚህ እናስተላልፍ መልካም ይመስለኛል እንግዲህ ድሉ እንዴት ሊገኝ ቻለ ተቀድም ያነሳው ነገር አለ ከጥቃቅን ደስታዎች ጀርባ ሽንፈቶች አሉ ብለዋል አንድ በጣም የሚያሳምን ነገር የመጡበት መንገድ እነዚህ ሰዎች በብዙ ጊዜ ተለያየ ሰዎች የሚያነሱን ነገር አለ አስተሳሰባቸው ከጊዜን የዋጀ አስተሳሰብ አይደለም ይዞም ይሄዱት ምናልባት ከዚህ በፊት በ1983 አሁን መጡበት መስመር ላይ መጥቶ ተሳክቶላቸው ሊሆን ይችላል አሁን ከቀር ኢትዮጵያ ህዝብ ጋራም ግጭት ውስጥ የሚከታቸው ኢቨን ፖለቲካል ስፔስ ላይ ኢትዮጵያ ፖለቲካል ስፔስ ውስጥ ሁሉም አሁን ቲፒኤልኤፍን ያወግዛል እንክሉዲን ማለት የብሔርተኛ ኃይልም ጭምር ቢሆን የተኛ ይልጋራ እንደው አንዳንድ ጊዜ ያላ ቆሰለው የህብረተሰብ ክፍል ይለም የሚቆስ ለምን ድኖ መሰለ የሚያወግዛቸው ሰዎቹ በጣም ዋላ ቀርና ልክ ጭቃ እንደያዘው መኪና ጭቃ ያዘው መኪና ታቃል አይደል ምንም ከዛው ነው ምንዛው ነው እንደፋደፈው አስተሳሰባቸው ያ መሆኑ ነው ተራማጅ ሆነ ምንድነው በ1983 ተደብረበት 1983 መጡ ፈሰሱ ሄዱ አይደል ምንድነው የሄዱበት ቦታ ሆስታይል ኢንቫይሮንመንት አልነበረም ትንሽዬ ሸዋ ላይ ደርሱ ነው መንግስቱ ወጥቶ የሰሜን ሸዋ ማራ ወይ በታሪክ ተዘምቶ በአቅም ተዘምትበታል እንጂ ስለው አጣዬ ላይ ዋጋ ከፈሉ እንጂ ከዛው ጪ ነበሮ ህዝቡ በደርግ ስለተማረረ ስንቅም አስፈላጊ ነገርም ያረጋላቸው ይዟቸው ነበር ሲያመጣ ነበር አሁን ግን የፈሰሱበት ህዝብ ምን አይነት ህዝብ ነው የሚለው ነገር ነው መጀመሪያ ማሰብ ያልቻሉት 20 ምናምን አመት ሲያቆስሉት 7 አመት በየሄደበት በየደረሰበት
የዳቦ ስሙ ነፍጠኛ ነው ቀጥታ ግን የሚመለከተው አማራ ማሽባቂያ ተርም ነው ይቃል ነፍጠኛ ይላሉ ያው ማለቱ በዝዞር በአማራ መሆኑ ይታወቃል እንደዚህ ይያሉ ሲያሸማቁት ኢኮኖሚካሊ ዳስ ያረጉት በፖለቲካ ውስጥ አንገቱን ቀና እንዳደርግ ሲያደርጉት ነበርው በማንኛውም ቦታዎች ውስጥ ከጫውታው ውጪ ሲደረግ እንዲደረግ የፈረዱበት እንዳውም አንዳንድ ቦታዎች ላይ ሴቶች ሁሉ መርፌስ ከመውጋት ድረስ ናዘር እንዳይተክልና ቁጥሩ እንኳን ከዚህ ምድረገጽ እንድጠፋ ሲያደርጉ የነበረው ማህበረሰብ ውስጥ ነው የገቡት ስለዚህ ከዚህ መንታቸው ለቆማ ስለዚህ ምንም ማሰብም አያስፈልግም ምንም አሁን የማሰብ አያስፈልግም እኔ ነገር ስነሳ አንድ ልምድ አለኝ ካንተ ከዚህ ፊት ነገር ያለው ኢስፒኤል ለሚባሉ የሱዳን አሁን ደቡብ ሱዳን ነጻ አውጪዎች ነበሩ ኢትዮጵያ ውስጥ እዚህ በወለጋ አካባቢ ነበር የሚንቀሳቀሱ በደርግ ጊዜ ማለት ነው ይሄ ኃይል ሲያመቸው ይዋጋል የሱዳን መንግስትን ይዋጋል ሳመቸው ሲቀሩ ደግሞ የኦኔግን እንቅስቃሴ ይገታ ነበር በወለጋ አካባቢ ላይ በደርግ ጊዜ ማለት ድንገት ሆነና ደርግ ስርዓት ፈረሰ የኤስፒኤል ሰራውት ከወለጋው ጻል ወጣ ወደ ዋናው ወደ ሱዳን አልተመለሰም ከዛ መጨረሻ ላይ የገጠመው ምንድነው ታውቃለህ ይሄን ጦር ማለት ነው ሁሉ በያገኝበት ያሳደደው ማለት ነው ልክ ቤት ክርስቲያን እንደገባች ውሻ መጠጊያ ጋት እስክታጣ ድረስ ማለት ነው ጦር ያለው በጦር ዱላ ያለው በዱላ እንደዛ ያረጉ ነው እንዳለ እዛ ቦታ ላይ ያለው የነዚህ ነው ሰዎች ጣፋንታ ሳይ ይሄ ነው የሚገርም ነገር ማለት ክንፋውቶ አይበሩ የት ነው ሊገቡ የሚችሉ ነገር ማለት ነው ስለዚህ ምናልባት ያንተን ሐሳብ የበለጠ ላጠናክረውና እንግዲህ ህዋት በሚመጣበት ጊዜ አራት መንገዶችን ነበር የሚከተለው አራት መንገዶችን አንደኛው በጎሬላ በደፈጣ ይዋጋል ኮንቬንሽናል መደበኛ ውጊያ አለ የህዝብ ማህበር ይጣቀማል የከተማ ሽብር ይጣቀማል እነዚህ አራቱ እየቀላቀለ ነበር የሚመጣውና መንግስት ለዚህ ዝግጁ አልነበረም የሚሉ ጻፎች አሉ ለምሳሌ ደሴ ላይ የተፈጸመውን ምናስተዋወሰው ነገር ነው ደሴ ላይ በከተማ ሽብር ነው ያይን ማኞች እንደሚናገሩት ያንን ከተማ መቋጠር የተቻለው ከዚህ ትምርት ወስዶ መንግስት ምን አረገ አዲስ አበባ ላይ ከፍተኛ የሆነ ቁጥጥር ሲያደርግ የቲፒኤልኤፍን ሆዋሶች አንድ ባንድ መቆራረጥ ጀመረ ሲቆራረጥ ቲፒኤልኤፍ ከኋላ ደጀኑ ብቻ አይደለም የተቆረጠው ከፊት ደጀኑም ተቆረጠ ስለዚህ መሃል ላይ ምን ሆነ ዋለለ ማለት ነው ይሄ መዋለል ከጀርባው ደግሞ ዋናው አከርካሪ በጋሽራና በጭፍራ ያለው ጦር በሚመታበት ጊዜ እንግዲህ ግራ የገባው አይነት ጦር ነው የሆነው በየቦታው ነው እንግዲህ የሚበተነው ማለት ነው ቅድም ያነሳው በጣም ትኩረት የሚሰበው ነገር የኤስፒኤልን ተሞክሮ አንስታለና አሁን መንግስት መጀመሪያ በ15 ቀኑ ጦርነት በባለፈው ማለት ነው በ15 ቀን ቲፒኤልኤፍ ሲደመስስ የነበረው ኢንቫይሮንመንት ምንድነው መንግስት ቲፒኤልኤፍ ልክ እየገፋ ማለት ነው እየገፋ ከዛ በኋላ ያ የተገፋው ጦር አብዛኛው ማን ነው 100 ምናምን ሺህ ይሆናል ወደ ህዝብ ላይ ተበተነው አዎ ወደ ህዝብ በተኑ ከእንደገና ሪቫይቭ አርጎ መንግስት አታክ ለማድረግ ይችላል አሁን እዚኛው ላይ ግን ያለበት ኢንቫይሮንመንት ሆስታይል ኢንቫይሮንመንት ስለሆነ ለመበተንም እድል የለውም የሚል ነገር ነው ለመበተን ብቻ እድል ማጣት አይደለም ሸሽቴ ለመውጣት አንድ ነገር ነው አሁን ያለው ምንድነው በተደራጀ ሁኔታ ጠቅላይ ሚኒስትሩ ትላንትና ተናገሩ ነገር አሳማኝ ነገር አለ እንደ ዩኒት መውጣት አይችልም ነው ያሉት ይሄ ማለት ነው ጦሩ በደራጀ መካናይዝድ አርጎ ሰብሮ መውጣት የሚችል ከሆነ መውጣት ይችላል ካልሆነ ይበተናል ማለት ነው አንደንት እንት ብሎ መውጣት ይችላል 10ም 20ም 50ም ምናምን አንድ ጋንታ አንድ በመቶ ለቃ ምናምን ሆነ ብለት ይበተን ትችላለ ስትበተን ግን ቅድም እንዳነሳውል ክንፋት ታበቅል ተበትነ የምታልፈው ህዝብ ማሐከል ነው እሺ ህዝብ ማለት ቅድ ከዚህ የፊት በታሪኩ እንዲስታረጎ የነበረው አሁንም በተቆጣጠርክበት ሰዓት ባይዘው አሁን እዚህ ጉዳይ ለማንሳት አንድ ያለብን ህዋቶች ለምንድን ነው መጡት ወደ አፋርና ወደ አማራ ክልል ወደ ሸዋ ላይ መጡ ይሄ በደንብ መታወቅ መቻል አለበት ለኔ የሚመስለኝ እንዳልከው እንግዲህ ኦፕሽናቸው መጀመሪያ ኮሪደር ማስከፈት ነበር በወልቃይት ማለት ነው የሚመስለኝ ምናልባት እንደ መላመት ማለት ነው ከበዳቸው ያ ሁለተኛው ኦፕሽን ከዛ ወደ አፋር ደግሞ ሞከሩ ከዛ በኋላ በወሎ መስመር ሲመጡ በጣም ሪስኩ ከፍተኛ እንደሆነ ያውቁታል ምክንያቱም ጂኦግራፊካል እንትኑ ዲስታንሱ ከመቀሌ በጣም ሩቅ ነው እና በገቡ ቁጥር የበለጠ ሪስክ እንዳለው ያውቃሉ እና የመጨረሻ ዞረስት ኦፕሽን የሚሞቱበትን አማራጭ የመረጡት የሚመስለኛ ነው የምርጫ ማጣት አኔ ከሱ ብቻም ሳይሆን አይደለም አሁን ምንድነው ከሚያደርጉ ድርጊት አንጻር አሁን ተምትለው ተገዶ ነው ወደዛ አካባቢ ሄዱ ነው ያልከኛለው ነገር ወይ ደግሞ ምናልባት ለማሳሳቻ ወደዚህ አካባቢ ወደ ወሎ ኒዞችኛ ወርታች ሲፈሱ
በዚህ በዛ በኩል ያለው ምን አልባል ያቆም በመጣ አዛኛው ዋናውን የሚፈልጉት ኮርደሩን ሊሰብሩ ወይ ደግሞ እቺ ሁሉ ጊዜ የሚመኙት ግን ማገኙትን ሚሌ መንገድን ለማያዝ ነገር ሊሆን ይችላል። እሱን ነው ያነሳልኝ። እኔ ከዛ ውጪ ያነሳውት ያለው ነገር ምንድነው? ምንድነው አመጣጣቸው? በጉልበት የጉልበት በላይነት ይዞ ፖለቲካል ስልጣኑ ሊቆጣጠሩ ነው የመጡ ያሉት? ሊመሩ ነው የመጡ ያሉት? ወይስ እንደው የነበሩ እንዳልነበረ ለማረግና የሚቻለውን ዘርፎ የሚቻለውንም ገሎ ስትሮንግ ሆነች እነሱ እንደሚሉት በኢኮኖሚም በሰው ኃይልም ስትሮንግ ሆነች ትግራይ ሊገነባትና ቀሪውን ኢትዮጵያ በትኖ ሊሄዱ ነው የሚለው ነገር በደም እህ ጥያቄ ላይ መሰለኝ ማነሳል ነገር ማለት አንተ ነፃ አውጭ አይደለም ፋሽስት ወራሪ ሆነ ብትመጣ አሸነፍኩ ገባ አይደል ገባ በቃ ከዛ በኋላ አንተ አሸነፈህ ገብታል በምንም ቢሆን ያለውን ነገር ከዛ ያለፈው ነገር ያለው ወደ ውድመት አትገባም ባንተ እጅ እኮ ነው ያለው እኮ ባንተ እጅ ነው ያለው የፖለቲካው ስራ የገደልከው ነው የምመጣው ማለት ከህዝብ ጋር የተነጠልክ ወራሪ ዮንግ ጨካኝ ዮንግ እንደ ህዝቡ የመጨረሻ እየጠላ ነው የሚመጣው እንደዛ አሁን ለዚህ ሰዎች እኮ ይሄን እኮ የሚያረጉት እኮ ይሄን እኮ ነው እኮ በየገቡበት ከተማ ውስጥ አሸንፈዋል ገብቷል በቃ በጃቸው ላይ ነው ያለው ይቦታ ግን እነሱ የመንግስት ተቋማትን ያወድማሉ የግለሰብ ተቋማትን ያወድማሉ ምንም ሪዚስታንስ እኮ የለባቸውም እኮ እዛው ቦታ ላይ ሴቶችን ይደፍራሉ ወንዶችን ይገላሉ የሃይማኖት ተቋማትን ያወድማሉ ምንድነው አላማቸው እንደዚህ ኃይሎች አላማቸው እሺ አላማቸው ራሱ ጥያቄ ነው የሚያስነሳብ ላይክ የሆነ ጊዜ ላይ እዚ አይሳይሶች የተነሱበት ጊዜ ትዝካለ ማለት ነው ልክ በዚህ ማሌ አካባቢ ሆነ አንድ እስላማዊ ኃይል ነበር የሚያረጋቸው ነገሮች እንደዛ ነው እነዚህ ሰዎች ያረጉ ነበር ከተቆጣጠሩ በኋላ ቦታው ማስተዳደር ከሆነ እንደውም በተቻለ መጠን ሰዎች ስላንተ መልካም እንዲሆኑ የሆነ ነገር ማረክ ሲገባ አንተ ሰዎች እዛ ቦታ ያላችሁ ግለሰቦችን ንብረት ያወደምክ ምንም አብሮ ሊያኖር የማይችል ጸያፍ ነገሮችን እየፈጸምክ እንዴት ነው አብረህ የምትኖረው? ስለዚህ አመጣጣቸው መጀመሪያ ቦታውን ይዞ እንደሚሉት ነው አዲስ አበባ መጥቶ አዲስ አበባ ህዝብን ለማስተዳደር አለመሆኑን ገላጭ ነው ማለት ነው። ሞኔ እነሱ የመጡ በሚክራራቸው ምንድነው ያለውን ኢኮኖሚ ማጥፋት ያለውን ቀናም ሚልሱ ኃይል ግን ምናልባት አሁን እዚህ ጋር እንደው እድል ቢቀናቸው 83 ላይ ሳያስቡት ነው ግዴ ወደ አዲስ አበባ እንደው ገፋ ሲያርጉት ሁሉ ነገር ሲከፋፈትላቸው ማዕከላዊ መንግስቱን ለከመቋጥር እንቻለን ብለው ማዕከላዊ መንግስቱን ተቋጥሯል። አሁንም ትንሽ ገፋ ሲያርጉ ሲከፋፈቱ እንደ አዲስ አበባ ለንቋጥረው እንደ የሚል ነገር ሐሳብ የመጣላቸው እንደሆነ የሚያስተውቅ መልእክት ሲያስተላልፉ ነበር። ነበርው አ ለመሰለ መጀመሪያ የኛ ዋና አላማ ብሎኬዱ ነው ምንድነው የታጠሩበትን መስበር ነው ብለው ነበር። ከዛ በኋላ ደሴና ኮምቦልቻ ከተሻገሩ በኋላ ስለ አዲስ አበባ ማሰብ ጀመሩ። መግለጫው ማየት ይቻላል። በቃ አዲስ አበባን ኮንትሮል አድርገን እንዲሁም የሽግግር መንግስት ብሎ ልኮ ማሰብ ጀመሩ። ነው ሰዎችን ፈላልጎ ዝም ብሎ ከይት ወደ አደቁ ሰዎችን ፈላልጎ መንግስትን ብሎ ነው ሲመጡ በቃ ብቻ ተስፋ ነበር። ተስፋ በመቁረጥ ነበር የመጡት። ግን ደግሞ ይሄ አማራ የሚባለው ማህበረሰብ ልክ ዘላለማዊ ጠላት የሚለው ኦሬዲ የፖለቲካ አይዲዮሎጂያቸው ይቆመበት ዋናው ምሶሶሱ ስለሆነ እግረ መንገዳቸውን እሱን ተፈጻሚ ያደርጉ ነው የሚመጡት። ከዛ ሳይያስቡት ከአዲስ አበባ መቋጠር ይቻላል እንዴ የሚል ነገር ወደ አይምሯቸው የመጣ ይመስለኛል። በደም ነፍስ የመጣ አይነት ውሳኔ ነው። ከዛ በኋላ ጉዳዩ ልክ ይሄ ያለ ኮምፓስ ባህር ላይ የተጓዝክ መጨረሻ ላይ የምትሄድበት የምታጣበት አይነት ሁናቴ የሆነባቸው ሄዱና ባህር ውስጥ ጥልቅ አሉ። ከዛ ወዴት ይሄዱ? ከሶርሳቸው ተቆራረጡ፣ ኃይላቸው ተመታ። መጨረሻ ላይ አሁን ምን ነው እልቂት ተፈጸመ እንጂ እነሱ አዲስ አበባን ለመቋጠር ከማሰብ ወደ ኋላ የሚሉ አይመስልም። እኔ አዲስ አበባን ብቻ አይደለም የተቆጣጠሩትንም ቆቦንም ይሁን ደሴንም በእንደዚህ ሁኔታ እንደማስተዳድሩ መቼም አይጠፋባቸውም ነው እኮ። እኔ ደግሞ የሚገባኝ ምንድነው እኮ እናስተዳድራለን ሳይሆን ቀጣይ እነሱ ለሚገነቧት ለሚፈልጓት ኢትዮጵያስ በተን ሌላ ኃይል ትግራይን ላይ ቻሌንጅ ማድረግ እንዳይችል ኢኮኖሚካሊ በሰው ኃይል በምኑም ወደ ኋላ ለማስቀረት ታስቦ ይመስለኛል ያልኩ በሚክናት ምንድነው መጥቶኮ ከያዙ በኋላ እኮ ያስክ በቃ አይደል እንዴ? ለምሳሌ ኮምቦልቻለው ደሴ ላይ ገዳና ጌም የሚሰማው ሰው በሰልፍ ነበር ሲገሉ የነበረው ወጣት እንደዚህ የገደል ካብረ ተከጥላለ ወይ ኢንዱስትሪ እያየ የነቀልክ እየወሰድክ የሰው ቡና ቤት ገብተ መንግስት እንግዲህ በመሳራ ይገባል የሰው ቡና ቤት ገብቶ ከተቆጣጠረ በኋላ ቡና ቤት ያለው መጠጥቶ ጣርሙስ ሰብሮ የሚሄድ ኃይል ለማስተዳደር ነው ወይ? ይሄ ነው እንዴት ሆኖ ነው ሊሆን የሚችለው? ጥሩ ሐሳብ ነው። ምናልባት ምን አለ መሰለ እነሱ የነሱ አስተሳሰብ
የበፊቱ ፌዴራሊዝም ነበር። የዞግ ፌዴራሊዝም ነው አንጻራዊ በሆነ መልኩ ከኮንፌዴሬሽን ይለያል። አሁን እነሱ እንግዲህ እንደ ኮንፌዴሬሽን አይነት ስቴት ፎርም ለማድረግ የሚያስቡ ይመስለኛል። ኮንፌዴሬሽን ማለት ሉዓላዊ የሆኑ ሀገራት ማለት ነው ተሰብስበው አንድ ደካማ ማዕከላዊ መንግስት ይፈጥራሉ። ከዛ በኋላ ያ ማዕከላዊ መንግስት ሳይፈልጉት ሲቀሩ ቻው ብለው መገንጠል ይችላሉ ማለት ነው። አሁን ቲፒኤልኤፍ የነሱን አሻንጉሊት የነሱን አጀንዳ ተሸካሚ የሆኑ የብሔር የዘውግ ድርጅቶችን ሰብስበው በኮንፌዴሬሽን ስም የሆነ ሀገር ይፈጥሩና ደካማ ኢትዮጵያ ይፈጥሩና ለትግራይ ሪፐብሊክ ስጋት ማጥቶን በጣም የደቀቀች ትግራይ ሪፐብሊክ ሁሉ ነገር ያላት ሀብት ንብረቱ እንዳለ ከኢትዮጵያ ወስዳ ዘርፋ ማለት ነው በልጽጋ ከዛ በኋላ የደከመችና የደቀቀች ፍጹም ጋንባይ የሆነች ኢትዮጵያ ሀገር ምስለ ሀገር የሆነች ኢትዮጵያን ፈጥረው ለመሄድ ነው የሚያስቡት ማለት ነው። እሱ ያስከዳል። ከዛ እዚህ ደግሞ የሚያስቀምጡት አንድ እነሱ እንደፈለጉ ግባውጣ የሚሉት ሆነ ቡድን ነው የሚሆነው። በኢኮኖሚም ከጁ ላይ የለውም የጠንካራ ማህበረሰብም ከጁ ላይ የለውም። እንደዛ ላይ አረጉ አስቦ ከሆነ ያስከዳቸዋል የኛው ነገር። ከዛ ውጪ ግን ልትመራ ሀስበ የምትመራው ነው እኮ አይደለም ኢትዮጵያ አልኩ ቅድም አንስቼልሃለሁ። በቅኝ ግዜ ቅኝ ግሌ ገዙ የሚመጡ ኃይሎች ካሳመኑ ተሸንፈ መገዛ ከጀመርክ በኋላ በጉልበትም ቢሆን ያደረጉትን ነገር ነው እነዚህ ሰዎች ሲያደርጉ የነበሩ ነገር ማለት ነው። ስለዚህ የበቀልም ነገር እንዳለ ግልጽ ብሎ የሚታይ ነገር ነው። የሚያስቅ ነገር የመንግስት ኮሚኒኬሽን ጉዳይ ቢሮ መግለጫ በኮቴሽኑ ስንከተል የመንግስት እንግዲህ የትግራይ ሀገር መንግስት ነው እንግዲህ መሆኑ እንግዲህ መግለጫ አውጥቷል። መግለጫውን ቅድም እያየሁ ነበርና በጣም የሚያስቅ ነገር ምንድን ነው የሚለው የአብይ ፋሽስታዊ አብይ መንግስት በጉልበት አዛውንቶችን ወጣቶችን እየወሰደ ወደ ጦርነት እየማገረ ነው ያለው። ይሄን የሚነግሩ ለማን ነው? ለትግራይ ህዝብ ነው እንግዲህ የሚነግሩ። አሁን ከዚህ መግለጫ ጋር ተያይዘን የትግራይ ህዝብ ምንድነው አረዳዱ ምን ማረግ ነው ያለበት? ቀጣይ ስለሚደረጉ በዚህ ጦርነት ጋር ተያይዞ ምንድነው የሚጠበቅበት ከትግራይ ህዝብ ራሱ እንደ ህዝብ የሚለውን ነገር እናነሳለና ለትግራይ ህዝብ ነው እንግዲህ የሚነግሩትና በጉልበት ነው ኢትዮጵያ ውስጥ እንዳለ ሰዎች እየታፈሱ ወደ ጦር ሜዳ እየመጡ ያሉት የሚል ነገር ነው ያለው። ሰሞኑን ደግሞ የውሸት ዜና የአብይ መንግስት የውሸት ዜናን በሚቆጣጠራቸው ሚዲያዎች እያስተላለፈ ነው ማለት ምንድን ነው ለትግራይ ህዝብ እየተነገረ ያለው። ደሴ አሁንም በቲዲኤፍ እጅ ላይ ነው የምትገኘው። ኮምቦልቻ በቲዲኤፍ እጅ ላይ፣ ጋሸና በቲዲኤፍ እጅ ላይ ነው የምትገኘው። ጭፍራም ሚሌም ይደርሳሉ፣ ጅቡቲም ተቆጣጥሮም ሊሆን ይችላል። እንደዛ ነው የትግራይ ህዝብ ማመን ያለበት በዚህ ልክ ነው ተብሏል። ምርኮኞችን ሁሉ እያቀረቡ ነው። ምርኮኛ ያቀርባሉ፣ እንደዛ ያቀርባሉ። ከዛ ሌላ መጽናኛ ደግሞ ስጨምሩ ሁለት ውጭ ላሉት ምናምኖችም ውጭ ለሚጫወቱ ነገር ደግሞ አይ አፍሪካ ህብረትም ሁሉንም ኤምባሲያቸውን እየዘጉ ነው ያሉት። ኢትዮጵያ ውስጥ አንድችም ኤምባሲ የለም። ኢትዮጵያ ውስጥ የደረሰውን ቀውስን በመረዳት ኤምባሲ እየተዘጋ ነው የሚገኘው የሚለውን ደግሞ ውጭ ላሉ እነዚህ እንግዲህ አይን አላቸው ግን ማየት ያልተሳናቸው የቲፒኤልኤፍ ደጋፊዎች ጆሮ አላቸው። ቲፒኤልኤፍ ምንም ነግራቸው ብቻ ነው የሚሰሙት፣ ጆሮቸው ሌላ ነገር አይሰማም። መረዳት ይችላሉ ግን የሚረዱት ቲፒኤልኤፍ የሚላቸውን እንጂ ያለው መሬት ላይ ያለው እውነታውን መረዳት የማይችሉ ማገናዘብ ያልቻሉ ለቲፒኤልኤፍ አባላቶች ናቸው እንግዲህ ነገር የምንነገራቸው። ከዚሁ ጋር ተያይዞ ምን ይላል ለአማራ ህዝብና ለብሔር ብሔረሰቦች ይችላል ይህ መግለጫ። ሰሞኑን ዝም ብሎ ህዝብ እንደሚንቁ የሚያሳይ ነው። አሁን እንግዲህ ምንድን ነው የሚሉት ሰሞኑን አንዳንድ መሳሪያም ተኩሶ ማያውቁትም የአብይ ጋሻ ጃግሬዎች በየጦር ግንባር ወጥተው የሚያወሩትን ድል ነው ምናምን እንዳሰሙ አማራ ህዝብ መስማት ያለብህ አንተ ጦርነቱ የአብይ ነው የሚለውን ነው ከአብይ ጋር እንጂ ከአማራ ጋር አይደለም የሚለውን ቡድን ነው መስማት አለብኝ ብሎ መጨም ይገርም ይገ በጣም ቅድም መነሻ ላይ እንዳያዝኩል ጭቃ እንደያዘ መኪና ነው ያልኩር ጉዳይ ነው። እንግዲህ አሁንም የአማራ ህዝብ በዚህ ሌቨል ይረዳኛል፣ በዚህ ደረጃ ማታለል ይችላለሁ ብሎ የሚያስብ ተራ የደደቦች ስብስብ መሆኑ ማለት የሚገልጽ ነገሩ ማለት ነው። ይሄ የዚህ የቲፒኤልኤፍ ቡድን ማለት ነው። እልና እናንተ በዚህ ጉዳይ ውስጥ እንዳታስቡ እንዳትታለሉ ይላል። መጨረሻ ላይ ወጣና ምንድን ነው የሚያስቀምጠው የትግራይ ህዝብ ለዘመናት ስታገለት ነበሩ የራስን እድል በራስ የመወሰን መብትን ውን የሚያደርግበት ደረጃ ላይ ደርሰዋል ይላል። ትግሉ ማንም አቆመውም ይላል። እንግዲህ ትግሉ የትኛው ነው? ጋሸና ላይ መሸነፍን
ማንንም አቆሙ ያሸነፍን ነው የሚሉት እነሱ። ጭፍራ ላይ ተመቶ በ10 ሺዎች የሚቆጠሩ የትግራይ ወጣቶች በየአፋር በራ ላይ በየዛፍስር ሬሳቸው ነው የሚታገኙ። እንደ ቅጠል ረግፈዋል። በአማራ ክልል እንደዚህ ሆኗል። እንግዲህ ይሄንን ማሸነፍ ነው ይያሉ ነው ያሉት። ትግሉ ማንንም ያቆ ነገር ነው። ፕሮፖጋንዳ ምን ያህል እንደው ሞኝ እንደሚያደርግ ለማሳየት ተጨባጭ ኤግዛምፕል ልንገርህ ነው። አንድ ከወልዲያ ካ የመጣ ሰው ነው ያጫወተኝ። ወያኔዎች ወልዲያን በተቋጠሩበት ጊዜ ማለት ነው ከትግራይ የሚያመጧቸውን በሙሉ ማለት ነው የሚያመጧቸውን እንደ ታዳጊዎችን ወጣቶችን አዲስ አበባ እየገባን ነው አዲስ አበባ እየገባን ነው ይያሉ ወልዲያ ነበር የሚያሳያቸው ነው። ይሄው አዲስ አበባ ተለብ ወልዲያን ያሳዩ ማለት ያሳዩ እና ምንድነው ሁሉም ነገር ስለጨለመ አንድ መረጃ ብቻ ስለሚተላለፍ ህዝቡንም የቲፒኤልኤፍ ተሽካሚ ለማድረግ ከፍተኛ ስራ ተሰርቷል። በዛው ውስጥ ግን በጣም ትልቅ ትግል አርገው የህዋትን ፕሮፖጋንዳ እንደው ለማክሸፍ የሚጥሩ ግለሰቦች አሉ፣ የፖለቲካ ኃይሎች አሉ። እኔ አሁን እዚህ ጋር በጣም ትኩረት መደረግ ያለበት ነጥብ የፖለቲካ ስራው ላይ መንግስት ከወታደራዊ ድሉ ጎን ለጎን መስራት በጣም አለበት። ይሄ ነገር ቸል ብለነው ነበር በመጀመሪያው ዙር ላይ። አዎ በሁለት ሳምንት ቲፒኤልኤፍን ድራሹን አጠፋ ነው። ከዛ በኋላ የጊዜያዊ አስተዳደር ተብሎ ተመሰረተ። ጊዜያዊ አስተዳደሩ የህወሓት ፖለቲካ ክንፍ ሆኖ ነው ሲያገለግል የነበረው። እርዳታ ይመጣል፣ እርዳታ በረሃ ላሉት ለህወሓት ነበር ሲሰጥ የነበረው። ከዛ በኋላ ሪቫይቭ ማድረግ ቻለ ማለት ነው። እና አሁን መንግስት ትልቅ ትኩረት ማድረግ ያለበት የፖለቲካው ስራው ላይ ከወታደራዊ ድል ጎን ለጎን ከፍተኛ ስራ መስራት አለበት የሚል ነገር ነው። መግለጫው ላይ አንድ ነጥብ እንደው ልጨምርልና የራስን ድል በራስ የመወሰን የምትለው ነገር ብዙ ጊዜ የምታምታታ ምንድን ነው? የራስን ድል በራስ የመወሰን መገንጠል ነው ወይስ ከመገንጠል በታች ያሉትን ማንኛውንም መብቶች መጎናጸፍ ነው? አሁን እንግዲህ ቲፒኤልኤፍ በጣም አክራሪ አግሬሲቭ የሆኑ ናሽናሊዝም የሚያቀነቅኑ አሉ። ልክ እንደ ናጻነት የሚባሉ ናጻነት የሚባል የትግራይ ድርጅት አለ፣ አንድ የፖለቲካ ፓርቲ እንደነ ባይቶና እነዚህ አሁን ጽንፈኛ ናቸው። እና ምንድነው ሪፐብሊክ የራሳችን ሪፐብሊክ የትግራይ ሪፐብሊክን መስርት ነው የሚሉት። እዛ ውስጥ የተካተቱት በጣም ፈገግ የሚያሰኙ የጂኦግራፊካል አሳሳል አሉ ማለት ነው። እና አሁን ድሪም የሚያደርጉት ሀገረ መንግስት ነው ምስለ ሀገር ነው ወይስ እንደ ሶማሊላንድ? አሁን ሶማሊላንድ ሀገር አይደለችም፣ ነገር ግን ዲፋክቶ ስቴት ነች። በዓለም አቀፉ ማህበረሰብ ቁና አልተሰጣትም፣ ግን ሀገር ይመስል ነገር አለ። አዎ እንደዛውና ለመቀጠል ነው የሚያስቡት። እንደዛው ደግሞ ለመቀጠል ማዕከላዊ መንግስቱ በጣም ደካማ ነው ያለበት። የኢትዮጵያ መንግስት ከነሱ ጋር አቻላቻ ኃይል ኖሯቸው የሚቀጥል መሆን አለበት። እና የፖለቲካ ሪያሊቲውን ያልተረዱ ፖለቲካ ማለት እኮ ዘ አርት ኦፍ ፖሲቢሊቲ ነው የሚባለው አይደል? ምንድነው ነገሮችን የመከወኛ ጥበብ ነው እንጂ ሳይንስ ፊክሽን አይደለም። አሁን እሱ እንደ ሳይንስ ፊክሽን ነው እንት ፕሮፖጋንዳችሁ ስትመለከት እንደ ሳይንስ ፊክሽን ነው የሚያወሩት። የአማራ ህዝብ ወዳጅ የሆንከው የአማራ ህዝብ የአብይን መንግስት ፕሮፖጋንዳ አትስማ። እንግዲህ ይሄ እንግዲህ በቆሰሉት ወገኖች ላይ እንጨት እንደመስደድ ይቆጠራልና ፈገግ የሚያሰኙ ናቸው። ፕሮፓጋንዳቸው ኋላ ቀር ነው። አዎ የኛው ግን ፕሮፓጋንዳ ትንሽ እናውቃና የትግራይ ህዝብ ለዘመናት የታገለለት የራስን እድል በራስ መወሰን አሁን እንግዲህ በደንብ ነው። አሁን ሁሉም ነገር ሲሪየስ ሆኗል። በዚህ ወገንም ያለው ኢትዮጵያ ተጎድቷል። ከነዚህ ቤተሰብ በወጡ ልጆች ብዙ ጉዳት ደርሷል። ከሰሜን እዝ ላይ በተፈጸመው አስነስ ጀምረን ካየናቸው አፋርና የአማራን ክልል አማራን ከተሞች ሲይዙ ምን እንደፈጠሩት ምን አይበደል እንደፈጸሙት እንግዲህ ለሁላችንም ታይቷል። ራሱ ህዝቡም ሁለተኛ ደሴ ላይ የተፈጸመ ነገር አለ። ደሴ ላይ የከተማ ነዋሪ ሆኖት ለዘመናት ደሴ ከተማ ውስጥ ተወልዶ ያደጉ ሰዎች ናቸው ወጥቶ በጀርባ ህዝቡን የወጉት ማለት ነው። ልክ እንዳው ምናልባት ሂትለር እንደሚለው አይን ነገር አርገን ሁሉ ልናነሳ እንችላለን። መከላከያው ከፊል ለፊት ከወያኔ ጋር ሲዋጋ የደሴ ከተማ ነዋሪ የሆነ ራሱን ኢትዮጵያ ባላ አርጎ የተረጎመ የትግራይ ተወላጅ ነው መሳራ ይዞ ወጥቶ መከላከያውን ከኋላ አይመጣ ወገን ነው ያለው ማለት ነው። አሁን ከዚህ ጋር ተያይዞ ቀጥ
ቀጣይ ምንድነው መሆን ያለብን? መተማመኑ መተማመን ማንችልበት ደረጃ ላይ ደርሰናል ማለት ነው። ህዝቡ ከፊል ለፊት ከቲፒኤልኤፍ ጋር ሲፋለም መከላካ ሲፋለም ወገን የመሰሉ ወገን ነው ብሎ መከላካ ነዋሪ ናቸው። እነዚህ ሰዎችን በዚህ ደረጃ መፈረጅ የለብንም ያለው ኃይሎች ናቸው። አይ እኛ ወገናችን ከሌላ ነው ብሎ ይሄን በደል ፈጽሞት ማለት ነው። በተለያዩ ከተሞች ውስጥ በተለይ አዲስ አበባ ውስጥ ቅድም አንተ አንስተሃል በተደረገው ፍተሻ እያንዳንዱ ቤት ውስጥ ምን ሲገኝ እንደነበረ ሁላችንም እናውቀው ጉዳይ ነው። በምን ደረጃ ዝግጅት ሲደረግ እንደነበረ በአዳማ ውስጥ በምን ደረጃ ዝግጅት ሲደረግ እንደነበረ እየታየ ነው። ይሄን ስል ንጹሃን የሉም ማለት አይደለም፣ ንጹሃን አሉ። ስለዚህ ከዚህ በኋላ የሚሆነው ነገር ምንድነው? መንግስት እንደ መንግስት ማድረግ ያለበት ምንድነው? ህዝብስ ንጹሃን ትግራይ ህዝብስ ምንድነው መወሰን ያለበት? ከነዚህ ጋር ከበዳዮች ጋር አንድ ላለመቆጠር ንጹህ ከሆነ ንጽህናውን በምን ደረጃ ነው ማሳወቅ ያለበት? ሁለተኛ ወደ ትግራይ ክልል ይከዳል መከዱ ማይቀር ጉዳይ ነው። መንግስት ህግን ለማስከበር ወንጀለኞችን ለፍርድ ለማቅረብ ሲሄድስ ትላንትና የተሰራው ሴራ እንዳይሰራ ንጹሃን የትግራይ ህዝቦች አሉ። ከዚህ ቲፒኤልኤፍን ገሎ ቀብሮ ከኢትዮጵያ ህዝብ ጋር መዋሃድ ነው ያለው ጣፋንታቸው? ወይ ደግሞ ቲፒኤልኤፍን አቅፈን እንይዛለን ካሉስ ምንድነው መሆን ያለበት? ምን ነው ነገር በትክክል ግልጽ መሆን አለበት። አሁን አደበዝብሰን የምንሄደው ነገር አይኖርም ማለት ነው። ለዚህ ሁሉ እንደው ዋንደኛው መፍቴ የሚሆነው የሚያዳግም የወታደራዊ ድል ነው። አንዳንዶቹ ጦርነቱ አልቋል የሚሉ አሉ። ስማማ ለበዚህ እኔ ጦርነቱ አላለቀም ባይ ነኝ። ጦርነቱ አላለቀም ብዬ ማነሳበት ምክንያቱ ምንድነው? ፈታኝ ጦርነት የሚመጣው መጀመሪያ ከባለፈው ልምዳችን ካየ ነው። ባለፈው በወታደራዊ ኃይል አሸንፈናል፣ ፖለቲካው ግን አላሸነፈም። ስለዚህ የፖለቲካው ጦርነት ይቀራል ነው? የፖለቲካው ጦርነት ይቀራል። ወታደራዊ ጦርነቱ ግን አልቋል ነው? ወታደራዊ ጦርነቱ እሱም ያለቀው የቱ ጋር ነው ያለቀው? እዚህ ክልል ላይ ሆስታይል ዞን ውስጥ ለቲፒኤልኤፍ ሆስታይል ዞን የሆነ ቦታ ላይ የሚካሄደው ጦርነት አልቋል። ነገር ግን ወደንም ጠላንም ትግራይ ክልል ሲንገባ በቁጥር 30 ሚሆን 20% ሚሆን 90% ሚሆን ለዚህ ኃይል ምሽግ ሚሆን ለትግራይ ህዝብ ስካለ ድረስ ጦርነቱ አላለቀም። እሺ ጦርነቱ አላለቀም። እሺ አስጨርሰኝ። እሺ ጦርነቱ አላለቀም። ስለዚህ መጀመሪያ ወደ ትግራይ ህዝብ ከመግባት ትግራይ ክልል ከመግባቱ በፊት መንግስት ጀስት ለትግራይ ህዝብ ማሳወቅ ያለበት ነገር ነው ማሳወቅ ያለበት። ቅድም ያነሳው ለነገር አለ። ከእንግዲህ የኢትዮጵያ ህዝብ በእነዚህ ልጆች ተበድሏል። የማይረሳ ታሪክ የማይሽሮ ጠባሳ ጥሎብናል። ስለዚህ የትግራይ ህዝብ እንደ ማንኛውም ኢትዮጵያዊ በኢትዮጵያውነቱ ብዙ ተጋድሎ የከፈለ ህዝብ ነው፣ ወደፊት የሚከፍልም ህዝብ ነው። ይሄ ከውስጡ የበቀሉበትን ኢትዮጵያ ልጆች ላይ በደል የፈጸሙትን ሰዎች ገሎ ሰማንያቸውን ሊያወጣ ሊወስን ይገባል የትግራይ ህዝብ። ካልወሰነ ግን ችግሩ የከፋ ነው የሚሆኑ። በጣም ግሩም። እንደ አንድ ተጨባጭ ምሳሌ እናነጻጽር። አሁን ናዚ የጀርመን ህዝብ ከፍተኛ ድጋፍ ነበረው እና ናዚ እንደምናውቀው የሚከተለው በጣም አግሬሲቭ የሆነ ብሔርተኝነት ነው፣ አረ ናሽናሊዝም ነው። ቲፒኤልኤፍም የዛ ግልባጭ ነው፣ የናዚ ግልባጭ ነው። እና ናዚን በወታደራዊ ኃይል ክራሽ ሲደረግ ጥምር ማለት ነው ኃይል ክራሽ ከተደረገ በኋላ የናዚ ደጋፊዎች አቀንቃኞች የሉ ማለት አይደለም። አሁንም አድረስ አሉ እኮ የተነቀሱ ሁሉ አሉ፣ የናዚ ማለት ናዚ የሚነቀሱ አሁንም። ቅድም ያነሳሁት ምንድነው ቲፒኤልኤፍን በወታደራዊ ኃይል ማለት ነው በወታደራዊ ኃይል የማያዳግመው አለበት ነው ድሉ የማያዳግመው አለበት። ቲፒኤልኤፍ በሚያንሰራራበት ደረጃ ሳይሆን የማያዳግም እርምጃ ከተወሰደ የናዚ አይነት እጣ ፈንታ ይደርሰዋል። ከዛ በኋላ የፖለቲካው ስራ ቀላል የሚሆነው ሁሉም ነገር ሊያቀለው የሚችለው የወታደራዊ ስራ ነው። ወታደራዊ ስራው ነው አይደለም። እኔ እሱ ደግሞ የማልቀበልበት ምክንያት የወታደራዊ ስራውን ይኸው እነዚህን ሰዎችን በትኖ ነበር በ15 ቀን ውስጥ አልኩ እኮ። የዛ ጊዜ ግን ተደበቀ። ይኸውልህ መደበቅ ማለት እኮ ኦልሬዲ አልዋጋም፣ የሚዋጋበት ሪዘን የራሱ አሁን አክቲቭ አይደለም ወደሚለው ነገር መጥቷል። ያኔ የፖለቲካው ስራ በትክክል መስራት መቀበል የሚችል ፖለቲካን ይዘላቸው የደም ብንሆን ኑሮ ወደ አሁኑ የተደበቀው እኮ ያኛው እኮ ክላሹን ማውጥቶ ሰጥቶ እኮ ወደ ሰላማዊ ህይወት መቀጠል ይቻላል። አሁንም መሆን ያለበት እኔ የማስበው ምንድነው መስታቃለህ፣ የጉልበት ብቻ አይደለም መጀመሪያ ዝግጁነት፣ ከትግራይ ህዝብ ዝግጁነት ያስፈልጋል ነው። ምን ምል እነዚህ ልጆች በዳይ መሆናቸውን
እንዴ ኢትዮጵያ ህዝብ እኮ በዛ ብዙ ነገር እኮ ከተማ እኮ ነው ወደመው እኮ አዎ ከተማ ወድሟል እንዴ ከተማ ወድሟል ቤተ ክርስቲያን ተደፍሯል መስጊድ ተደፍሯል ልጅ እናት ፊት ተደፍራለች ብዙ እኮ ጣሊያን አልፈጸመም ብጸያም ነገር እኮ ይፈጸሙብን እኮ ስለዚህ የትግራይ ህዝብ እኛ ልክሰን ይገባል ኢትዮጵያ ህዝብ ልክሰው ይገባል በምንድን ነው ልክስ የሚገባው መጀመሪያ ዝግጅት ያስፈልጋል ከትግራይ እነዚህን ሰዎችን ለማስወገድ ለማስወገድ ስንል ምንድነው በውትድርና ብቻ ከልቡ ሊያወጣ ይገባል ከልቡ ካወጣ ቅን ይሆነ ለትግራይ ህዝብ ለኢትዮጵያ ህዝብ የሚጠቅም ፖለቲካ ይዘ ለት ይላል እሱ ፖለቲካ ስራ ነው አዎ ግን ከመጀመሪያው አጋጣሚ ጋር ያሁኑ የሚቃረነው መሰለ አሁን ህዋት የደበቀው መሳሪያ ከመከላከያ መንግስት ምንድነው ከመከላከያ ሰራዊትም የወሰደውንም መሳሪያ በሙሉ አማራ ክልልና አፋር ክልል አውጥቶ አፍሷል በመሳሪያ ደረጃ ብዙ ነገሮች ወድመዋል ተላላቅ የሆኑ ሚሏቸው በእነሱ ተላላቅ ጎበዝ አዋጊ ሚሏቸው በሙሉ ተደምሰዋል ልክ ከዚህ በፊት እንደነበረው በወታደራዊ ኃይል ለማንሰራራት ያለው ድላውን በጣም የተመናመነ ነው እና መንግስት ከመጀመሪያው ፌዝ በተለየ መልኩ በአሁን ሰዓት የሚያዳግም ርምጃ በህዋት ላይ ለመውሰድ ምንም ነገር የሚያቀበው ያለ ነገር የለም ነው ብለውኝ እሱን አልቃው ሼር አላረግም ለምን ሼር እንደማላረግ ታቃለ እነዚህ ሰዎች ከዚህ በፊት ከነበራቸው መካናይዝድ ከነበራቸው ሮኬት ከአለ የሚባል መሳሪያ ከመንግስት እንደውም የተሻለ ነገር ታጥቆ ነበር ሰሜን ኢዝን ካጠቁ በኋላ ከዛ እኮ ሁሉም ተደምሶ እኮ በክላሽ ደረጃ ላይ እና በብሬን ደረጃ ላይ እኮ ወርዶ ነበር እኮ የቀበሩት የለም ተበትኖ እኮ በጎሬላ ሌቭል እኮ ደርሶ እኮ ነበር እኮ አንድ ሻለቃ እንኳን ጦር እኮ አታክልም ነበር እኮ ደረሰበት እኮ ግን አሁንም የምለው ምንድነው ታቃለ ያን አንዳንድ ቅድማንት ያነሳው ነገር አለ ፖለቲ ወደዛ ቦታ የተወሰደው ስተቱ ትልቁ ስተት ብልጽግና በትግራይ ክልል ብልጽግና አንተ ተብሎ ግዛዊ ባላደራ መንግስት ተብሎ ተወሰደው ታማኝነት ማጣትና እንደዚሁም ደግሞ ፈረንጆች ያደረጉት አሻጥር ነው አሁን ከዛ እንውጣ ያ ነገር ሄዷል ተበላሽቷል ዋንስ ማለት ነው አሁን ምን ያለበት እንዳም ከዛ ተሻለ በቀላሉ ለመታት ይችላል ነገር ግን የትግራይ ህዝብን መልካም ፍቃድ ይጠይቃል መንግስትም ማረግ ያለበት እንደኔ እንደማሰው እንዶ ሄዶ ከገባ በኋላ መንግስት ይባል ነገር ዛካው መدرس የለበትም ራሳቸው ሽማግሌዎቹ አስተዳደር እንዲሆኑ ሌላ ቢቀር እንኳን የተወሰነ ሰዎችን ማትረፍ ይችላል ከሰሄራም ትረጻለ ተራማጅ የሆኑ የትግራይ ተወላጆችን መሃል ሀገር ያሉትም ሌላ ቦታ ያሉትንም በዚህ ጉዳይ በፖለቲካው ስራ ላይ ተሳታፊ እንዲሆኑ መድረኩን ቢታመቻች ምንድነው የትግራይ ህዝብ ከመቼ ነው እንደዚህ ጉዳይ እየቀጠለ ባይዞ እኔ በጣም ያሳስበኛል በመቶ ሺዎች የሚቆጠሩ ትግራይ ወጣቶች ራቅፈዋል እስከመቼ ነው እንደዚህ የሚሆነው መጠየቅ መጀመር አለበት አዎ በዛው ልክ ደግሞ ኢትዮጵያ ህዝብ ደግሞ ከትግራይ ቤተሰብ ወጡ ልጆች እየጎዱ ነው ይያለ እየተጎዳ ነው ስለዚህ እስከመቼ ነው እንደዚህ ሁኔታ የምንቀጥለው ማለት ነው ተመልካቾቻችን ሳምንት በተመሳሳይ ፕሮግራም እስከምንገናኝ መልካም ሳምንት